ወንድሞቼ እህቶቼ፣ ከብቸኝነት ከላጤነት ከእኔነት ወደ እኛነት ነው ቶሎ። መራጭ እምራጭ ላይ ይወድቃል ይባላል። ቆንጆ ሴት እያልክ ስትፈልግ የመጨረሻ ዳፉ ነው ሴት ላይ ትወድቃለህ። እውነቴን ነው። ምን ነገር የጋብቻን ጣጣ የቻለ ሰው ሳያገባ ከተቀመጠ ብዙ ምክንያቶች አሉት። ወይ በሐራም ነገር እየተጣቀሙ ነው የሚኖረው፣ ወይም ደግሞ ሰውየው ምንም የጋብቻ ስሜት የለውም። ሁሉም ሰው ስለ ትዳር ሲወራ ደስ ይለዋል። ሁሉም ወጣት ስለ ትዳር ካወራን ቀጥ ቀጥ ነው የሚለው አይደለ? ግልጽ ነው። ያገቡና ያላገቡ ሰዎች የመጀመሪያው ልዩነት ቢኖር ምንድን ነው? የህይወት እርጋታ፣ ይሄ የልብ ሰኪና እርጋታ። ፈጃአለሁ ነሰበን ወሲህራ ይላል አላህ ሱብሃነሁ ወተዓላ። ይህን የተፈጠረውን አካል የዝምድና አካልና አማች አደረግ ነው ይላል አላህ ሱብሃነሁ ወተዓላ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته ودنا يتكبرات شو يبرغرامي تعدامي وش بيتن يوم يعلم دارت شهر الله شو اندمنا الله شو لي سلامنا شو سلامات شو بزت بززت تبال زاري عندكم نقر جمعة تشالو اسم قريب سلة دارنا من نورا وإن شاء الله هلوم سو سلة دار سيورا دسيلو هال هلوم وطات سلة دار كوران كت كتنا ميلو هارلا قلتنا ስለ ትዳር እናወራለን ኢንሻአላህ። አላህ ሱብሃነሁ ወተዓላ ትዳርን የተቀደሰ ነገር አድርጎታል። ስለ እሱ እናወራለን። አላህ ሱብሃነሁ ወተዓላ የወደደው ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እንድናገባ ያ ማዕሸረ ሸባብ ማን ኢስተጣዓ ሚንኩሙል ባአተ ፈልየተዘወጅ አለ ነብዩ ሰለላሁ ዐለይሂ ወሰለም። እናንተ ወጣቶቹ እናንተ መካከል የጋብቻን ጣጣ የቻለ ሰው ያግባ ይላሉ። የጋብቻ ጣጣ የቻልክ ወጣት ሆይ አግባ፣ አግቡ፣ እናግባ። አግብተናል። እሺ ስለ እሱ እናወራለን ዛሬ ኢንሻአላህ። ምንድን ነው የሚለው? ረበል ዓለሚን ጋብቻን የተቀደሰ ነገር አድርጎታል። ጋብቻ ክቡር ነው። አላህ ስብሃነ ወተዓላ ዘንዳ ሰዎች በጥንድ እንዲኖሩ እርጋታ እንዲኖራቸው። ያገቡና ያላገቡ ሰዎች የመጀመሪያው ልዩነት ቢኖር ምንድን ነው? የህይወት እርጋታ፣ ሰከን የሚባለው ነገር። ይሄ የልብ ሰኪና እርጋታ ይለያያል። ያገባ ሰው የተረጋጋ ህይወት ነው የሚኖረው። ያላገባ ሰው ደግሞ ምን ልበላችሁ ያው ብረት ድስት እያንኳኳ ነው የሚኖረው። ካልሱም፣ ብረት ድስቱም፣ ልብሱም፣ አልጋ ቤቱም፣ ኩሽናውም ሁሉም አንድ አይነቱ ነው የሚኖርበት አጋጣሚ ነው ያለው። ወጣቱን ስለያየ ነው። ስለዚህ ስለ ጋብቻ ወይም ደግሞ ጋብቻ ወሳኝ ነገር ስለሆነ ሴቱም ወንዱም ማግባት ስለሚኖርበት ስላለባችሁ ስላለብን እሱ ልነግራችሁ ዛሬ የመጣሁት። ረብ ልዓለሚን በቁርአን ላይ የሚናለ በሱረቱ ሩም የእሱን አያቶች አላህ ስብሃነ ወተዓላ ተአምራቶችን ይህን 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 ብሎ ይዘረዝርናል። ከነዛ መካከል አንዷ ላስረዳችሁን የመጣሁት ወሚን አያትህ ይላል አላህ ስብሃነ ወተዓላ። አላሁ ስብሃነ ወተዓላ ከኔ አያቶች ነ ይላል። አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊየስኩኑ ኢለይሃ ይላል። አላሁ ስብሃነ ወተዓላ ለሰው ልጆች ፈጠረ። ወሚን አያትህ አን ኸለቀ ለኩም ሚን አንፉሲኩም ከእናንተው ከጎሳችሁ ሚን ጅንስየት ልኢንሳን ያኒ ከሰው ልጅ ዘር የሆነን ነገር ፈጠርንላችሁ ይላል። ሊየስኩኑ ኢለይሃ እዛ ቦታ ላይ እርካታ እንዲያደርጉ ራሳቸውን እንዳረኩ ወደ ሚስቶቻቸው። ወጀዓለ በይነኩም መወደተን ወረሕማ በሚስትየውና በባል መካከል ምን አደረገ? መወዳ ወዳጅነት፣ ወረሕማ መተዛዘን አዋደዳቸው፣ በመካከላቸው ረሕመትም አደረገ። ኢነ ፊ ዛሊከ ለአያትን ይሄ ነገር እኮ ለአያት ለተአምር ነው። ተአምር ነው አላህ ሱብሃነሁ ወተዓላ ዘንዳ ሊቀውም እየተፈከሩን ማስተንተን ጭንቅላታቸውን ማሰራት ለሚችሉ ሰዎች ትክክለኛ ማስተንተኛ ነው ይላል። ወሚን አያትህ ዳለቲ አላ አዞመትህ ወከማሊ ቁድረትህ የአላህ ሱብሃነሁ ወተዓላ ትልቅነትን ከሚያስረዱና ሙሉ አቅም መኖሩን ከማንኛውም ችግር የነጻ የጸዳ ጌታ መሆኑን ከሚያመለክቱ አያቶች መካከል አንዱ ምንድን ነው? ይሄ ነው። ወሚን አያቲ አን ኸለቀ ለኩም ሚን አንፉሲኩም አዝዋጅን አዝዋጅ ዘዋጅ የሚለው ይሄ ነጠላ የነበረ ነገር እጥፍ ማድረግ ማለት ነው። ሊየስኩኑ ኢለይሃ ወደ እሷ ሊረኩ እርካታ ሊያገኙ ሰኪነቱል ቀልብ ማለት ነው። የውስጥ ሩህ መረጋጋት ሊያገኙ ዘንድ አላሁ ስብሃነሁ ወተዓላ አደረገላችሁ ፈጠረላችሁ ይላል። ወጀዓለ በይነኩም መወዳ በመካከላችን ወዳጅነትን መወዳጀትን ወረሕማ መተዛዘንን መተሳሰብን አደረገ። ይህ አያት ነው ካላህ ስብሃነሁ ወተዓላ ተአምር ነው። ይህ ብቻ በቂ ነው።
ሌላ ነገር ምንም አያት ምንም ነገር ባይኖር ይህም ብቻ በማድረጉ ረበል ዓለሚን ሊታመንበት የሚገባ በሱ አንድነት አምነን እሱም ብቻ ልናመልክ የሚገባው ነገር ነበር። አላህ ሱብሓነሁ ወተዓላ ጋብቻን ሰኪና አደረገው፣ የልብ መረጋጋት አደረገው። ሰው ልጅ ሲያገባ በትዳር ዓለም ውስጥ ሲገባ ይረጋጋል፣ ሀያት መኖር ይጀምራል። ከጋብቻ በፊት ያለ ሀያት ሀያት አይደለም፣ በእኔ አገላለጽ ሀያት አይደለም። ቁርአን ውስጥ ግን አላህ ሱብሓነሁ ወተዓላ ሲገልጸው ጋብቻ የተከበረ መሆኑን አንዱ ለአንዱ መርጊያ ነው ይላል። ሚስት በባሏ ትረጋጋለች፣ ሚስት በባሏ ትረካለች፣ ባል በሚስቱ ይረካል፣ ይረጋጋል። ሰከን፣ ይሄ ደግሞ ሰኪና መረጋጋት የሚባለው ነገር ይገኛል። ከኛው ነው የተፈጠረችው እቺ ሴት። አደምን ነቢዩላህ አደም አባታችን አደም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ከፈጠራቸው በኋላ ከግራ ጎናቸው ሐዋአን እናታችን ሐዋአ ተፈጠረች። ከዛም በኋላ ምን አደረገ? ለሳቸው መርኪያ አደረጋት። ምን ይላል? ሁወ ለዚ ኸለቀኩም ሚን ነፍሲን ወማን ነው አላህ ሱብሓነሁ ወተዓላ ወሁወ ለዚ ኸለቀ ሚን አልማኢ በሸረን አላህ ሱብሓነሁ ወተዓላ የሰው ልጅ ይላል። ወሁወ ለዚ ኸለቀ ሚን አልማኢ በሸረን ከውሃ የሰው ልጅ ፈጠር ነው ይላል አላህ ሱብሓነሁ ወተዓላ። ከውሃ መንይ እኮ ነው። ምንም ሀያት የሌለው ነገር ወይም ደግሞ ግዑዝ የሆነ አካል ውሃ ነው። ከዛ ፈጠረን ፈጀዓለሁ ነሰበን ወሲህራ ይላል አላህ ሱብሓነሁ ወተዓላ። ይህን የተፈጠረውን አካል ነሰበን ወሲህራ የዝምድና አካልና አማች አደረግነው ይላል አላህ ሱብሓነሁ ወተዓላ። አያችሁት? አላሁ ሱብሓነሁ ወተዓላ ጋብቻን የዝምድና መቀጠያ አድርጎታል። የሰው ልጅ ከላይ ጀምሮ አንድ ነው። አንድ አባት ነው ያለው፣ አንድ እናት ነው ያለው። እየተራባ እየተራባ ሲል እየተራራቀ ይሄዳል አይደል እንዴ? በዚህን አጋጣሚ ምን አደረገ? ወሲህራ አማችነትን አደረገ። አማችነት ከየት ነው የሚገኘው? በየት? በጋብቻ መልኩ አማች ሲገኝ ዘር እንደገና በአዲስ መልኩ መተካት ጀመረ። ወጀዓለሁ ነሰበን ማነው? ፈጀዓለሁ ነሰበን ወሲህራ። ነሰብ ማለት በዝምድና አካል ማለት ነው። ሲህራን ማለት አማች ማለት ነው። አማች ብሎ ማለት ምንድን ነው? ሰው ሲጋባ ሁለቶቹ ሲገናኙ ራቅ ያለውን ዝምድና ራቅ ያለውን እህትና ወንድምነት ቀረብ አደረገው ማለት ነው። አዲስ ዝምድና ፈጠረ። ረበል ዓለሚን አባታችን አደም ዓለይሂ ሰላም እናታችን ሐዋ ከሳቸው ጎን የተፈጠረችው ሁወ ለዚ ኸለቀኩም ሚን ነፍሲን ዋሂዳ ሚን ነፍሲን ዋሂዳ ማለት ከአደም ከፈጠርን ማለት ነው። ሱረቱ አኒሳ ላይ መጀመሪያ አካባቢ ላይ ይላል የአዩሃ ናስ እና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዓልናኩም ሽዑበን ማነው ሱረቱ ኒሳ መጀመሪያ ላይ የአዩሃ ናሱ የእናንተ ሰዎች ሆይ ከአንዲት ነፍስ ተፈጠራችሁ ይላል አላህ ሱብሓነሁ ወተዓላ። ከማን? ከአደም። ከዛም ከዛች ከአደም ላይ ደግሞ ማንን ፈጠረ? ሐዋአን ከግራ ጎናቸው ፈጠራት። ከዛም በኋላ ደግሞ የሰው ልጅ በሙሉ ተበተነ ብዙሁን። ከአንድ ነፍስ ብሎ ማለት ይህ ነው። ከዛ ምን ይላል? ሁወ ለዚ ኸለቀኩም ሚን ነፍሲን ዋሒደቲን ወጀዓለ ሚንሃ ዘውጀሃ ከዛች ከአንድ ነፍስ ምን አደረገ? የእሷን ጥንዷን ፈጠረላት። ሊየስኩነ ኢለይሃ ሀደፉ ምንድን ነው? ሊየስኩነ ኢለይሃ ቀልቡን እሷ ዘን ሊያረጋጋበት ሊረጋጋ ስሜቱን ስብር ሊያረግበት መልካም ነገር ሊሰራበት ዝምድና ሊቀጥልበት ማለት ነው። ጋብቻ በእንዲህ መልኩ አላህ ሱብሓነሁ ወተዓላ የተከበረ አድርጎ በተለያዩ ቁርአን አንቀጾች ስለ ጋብቻ ያበረታታናል። ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶች እንዳገቡ አበረታተዋል። ችለን አቅማችን ኑሮ ከጋብቻ ከቀረን ችግር አለ ማለት ነው። አንድ ሰው ብትወዱም ብትጠሉም ዑመር ብኑል ኸጣብ እንዳሉት የጋብቻን ጣጣ የቻለ ሰው ሳያገባ ከተቀመጠ ብዙ ምክንያቶች አሉት። ወይ በሐራም ነገር እየተጣቀመ ነው የሚኖረው፣ ወይም ደግሞ ሰውየው ምንም የጋብቻ ስሜት የለውም፣ ስሜቱ የሞተ ነው፣ ጋብቻ የሚፈጽም ሰው አይደለም። ከነዚህ ከሁለቶቹ ሊወጣ አይችልም። ወይ ወንጀል እየሰራ ነው፣ ወይም ደግሞ ምንድን ነው የሚባለው የለውም። ሰውየው ማግባት አይችልም፣ ወይም ሴትዮዋ ማግባት አትችልም። ምንም አይነት የጋብቻ ስሜት የላቸውም። ይሄ ሰፊህ የሚባለው ወይም ደግሞ ምንም አይነት ስሜት የሌላቸው ሰዎች ማለት ነው እንጂ አቅሙ ኑሮት ማንም ሰው ከጋብቻ ወደኋላ ሌላ አይገባውም። ጋብቻ የተቀደሰ ነው። ጋብቻ ዘርን የምንቀጥልበት ነው። ጋብቻ ሀያትን የምናስተካክልበት ነው። ጋብቻ የልብ እርጋታን የምናገኝበት ነው። ረብ ልዓለሚን ነው እንዲህ የሚለው። አንድ ሰው ሲያገባ ኢማኑ ሙሉ ይሆናል። አንድ ሰው ሲያገባ ኒስፈል ኢማን የነበረ ወይም ደግሞ የኢማኑ ግማሹን አካል ሞላ፣ በግማሹ ደግሞ ፈለተቅላህ ነው የተባለው፣ አላህን ይፍራ። አንድ ሰው ሲያገባ ግማሽ አካሉ ኢማኑ ይሞላል ማለት ነው። አያችሁት አይደለ?
አላሁ ስብሃነሁ ወተዓላ ይላል መረጋጊያ ናቸው ሰከናቸው አንዳችን ለአንዳችን ልብስ አድርጎ ነው የፈጠረልን ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን ይላል አላህ ስብሃነሁ ወተዓላ ቁርአን ላይ ሱረቱል በቀራ እነዚህ ሴቶች እኮ ሁነ ሊባሱን ለኩም ለእናንተ ሊባስ ልብስ ናቸው ወአንቱም ሊባሱን ለሁን እኛ ወንዶቹ ደግሞ ለሴቶቹ ልብሶች ነን አንዳችን ለአንዳችን ገመና ሸሻጊ አንዳችን ያንዳችንን አይብ ሰታሪ ነን አንድ ባል ሲያገባ ያስቸግረው የነበረውን ስሜቱን በሚስቱ በኩል ይፈጽማል ሴትም ስታገባ ያንን የወጣራትን ስሜቷን ያስቸግራትን በባሏ በኩል እርካታን ታገኛለች ልባቸው ይረጋጋል የተስተካከለ ሰው መሆን ይጀምራሉ ምንም አይነት ችግር ቢፈጠር እሱ ሊባስ ነው ለሷ ልብስ ነው ጠባቂዋ ነው ሚስጥሯን ጠባቂ ተንከባካቢዋ ነው የሱ ተንከባካቢ ሚስጥሩ ጠባቂ ደግሞ እሷ ነች አንዱ ላንዱ ልብስ ነው ግልጽ ነው ይያልና ያለነው ነገር ጋብቻ ወሳኝ ነገር ነው وجعل بينكم موده ورحمه ይላል بل እነዚህ የሚጋቡ አካሎች አንዳንድ ጊዜኮ የማይተዋወቁ ሆድና ጀርባ ሆነው የኖሩ ሰዎች የጋብቻ ቀን ብቻ የሚገናኙ ሰዎች አሉኮ አባትና እናቶቻችን በሚያጩ በድሮ ሰዓት በተለይ አይተዋወቁም ከዛም በኋላ እነዛ ምንም የማይተዋወቁ ባዕድ የሆኑ አካሎች መተው جعل الله بينهما መወደተን ወራህማ አላህ ስብሃነ ወተዓላ በሁለቱ መካከል ወዳጅነትን ይፈጥራል ራህማ መተዛዘንን ይፈጥራል አንዱ ላንዱ ያዝናል ሚስት ቤት ቁጭ ብላ ባሏ ስራ ሀዶስ ከመጣ ድረስ ምን አገኘው መኪና ተገለበጠ ሰው ጋር ተጣላ አመመ ወይ ራበው ይላል ትጨነቃለች ስልክ ደውላ ትጠይቃለች ባለቤትም ስራ ቦታው ላይ ሆኖ ሚስቱን ቤት ያስባል ምን ሆነች ልጆቿን ገላቷት ተቸገረች ራበች ጎነበጣት ምናምን ይላል ያስባል አስባችሁታል ይሄ ቆይ አላህ Subhanahu Wa Ta'ala ተአምር ነው ለአያት ሊቆም እየተፈከሩ ነው የሚለው ለሚያስተነትኑ ሰዎች ይሄ ተአምር ነው ይላል ረብል ዓለሚን ስለዚህ ወንድሞቼ እህቶቼ ከብቸኝነት ከላጤነት ከእኔነት ወደኛነት ነው ቶሎ አግቡ ተጋቡ አትፍሩት ሸርጥ አታብዙ ምንም የሸርጥ ባበዛ ቁጥር ቆመህ ነው የምትቀረው እየመረጥክ መጨረሻ ላይ መራጭ እምራጭ ላይ ይወድቃል ይባላል ቆንጆ ሴት ያልከ ስትፈልግ የመጨረሻ ዳፉን ነው ሴት ላይ ተወድቃለ እውነቴን ነው ምን ነገር ስለዚህ በቃ ላንተ ሙናሲብ የሆነ ነገር ኢማኗ ላይ አተኩር ሴት ልጅ ትገባ ከምትችልባቸው አራቱ ሹሩጦች መካከል አንዱና ዋነኛው ዲኗ ነው በዲኗ ጥሩ ሆና ካገኛት አጠረች ቀጠነች ጠቆረች ምናምን ይያልክ አትፈላሰፍ አግባ ዝም ብለ አንቺም እንደዛው ሀብታም ነው መኪና ከለለው ቤት ከለለው ያ ሹሩጥ አትደርድር እንደዛ ከሆነ እድሜሽም ያልፋል አትወልጂም ተከትረሽ ተቀሪያታለሽ አግቡ تغابوا ولدوا كبدوا الله سبحانه وتعالى ليسكن اليها لتسكن اليه ودسو اسوا ودسو لترغابت لترغاغابت لتركابت اسوا ودسوا لرغاغابت لركابت يشلال ودالو حيات يا الله سبحانه وتعالى تامر ودهونو غابچا نو تولو تغابوا غزياچون اتاطفو اغبو من ميكلكل نغير يلم كاغباچو وهالا ساتاغبو بفيت يمغباچو ينبروا الله ያለብሳችሁ የነበረው አላህ ካገባችሁ በኋላም ያለብሳችኋል ያበላችኋል በል የሁለታችሁ ርዚቅ ባንድ ላይ ደምጅ ሲሆን ሲቀላቀል ይበዛል ይሄ ነገር ይበዛል በእናደባለቀው ብላለች እናታችን ኸዲጃ ረዲየላሁ ዐንሃ ስለዚህ በታደባለቁት ይበዛሉ እንደሞቼ እህቶቼ ተጋቡ ወለዱ ክበዱ ጀዛኩምላሁ ኸይራ አላህ Subhanahu Wa Ta'ala መልካም ትዳር ወፍቆን መልካም ልጆችን ወልደን በአላህ Subhanahu Wa Ta'ala ተአምር ላይ የምናምን ሆነን አስተንትነን ተጠቅመንበት ጀነትን የምንከስብበት ያድርግልን ወሰላሙ አለይኩም ወራህመቱላሂ ወበረካቱ ስለተከታተሉን እናመሰግናለን ላይክ ማድረጎን እንዳይረሱ አዳድስኩም ነገሮች ቶሎ እንድደርሶት ከፈለጉ የዩቲዩብ ቻናሉን ሰብስክራይብ ያድርጉ ሰንበላይና